የዞኑ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ አጥናፉ ሀይለ እንደተናገሩት በደረጃጀቶቹ ውይይትና ግምገማን በማካሄድ እንዲጠናክሩ ከፌዴራል ጀምሮ የአቅም ግንባታ ስልጠናዎች መሰጠታቸው በተለይ በአባል ውስጥ የነበረውን የክሎት ውስንነትና ክፍተቱን በመሙላት ችግሮቹን የቀረፈ ነበር የአቅም ግንባታ ተመሳሳይ በተመሳሳይ ፌዴራል ጀምሮ እስከ ታችኛው መዋቅር መሰጠታቸው በተለይ በአባሎቻችን ውስጥ የነበረውን የክህሎት ክፍተት የሞላ የአመለካከት ችግሩንም የቀየረ ስልጠና በዚህ ስድስት ወር መሰጠቱ እንደ ትልቅ ውጠት ታይቷል ማለት ነው እዳ ወደ ምንዳ በሚል የተሰጠው ስልጠና ደግሞ ተቀራራቢ አስተሳስብን ለመያዝ ፋይዳው የጎላን እንደነበረም ያስታወሱት ኃላፊውም በተደረገው ጥረትም የአመለካከትና የተግባር አንድነት እየጎለበተ መምጣቱን ጠቁመዋል የአመለካከትና የተግባር አንድነት ባለበት ቦታ ላይ ነው የትኛውም ተግባራት ሊሳኮ የሚችሉት ና ያንን ለመፍጠር ሁላችንም በተቀናጀ ከላይ እስከታች ነው ስራ አሁን ባለው ሁኔታ አመራሩ የናባሉ የተግባርና የአመለካከት አንድነት በተሻለ ሁኔታ እየታየ መምጣቱን ገምግመናል የውይይት መድረኮቹ መፈጠራቸው የተዛቡ አስተሳሰቦችን በመቅረፍ የወንድማማችነትና ማችነትን አስተሳሰብ እንዲሰርጽ አስችሏል ብሏል። ሀሰተኛ መረጃን የሚያሰራጩ ማህበራዊ ሚዲያዎችን በተመለከተም ምክክር መካሄዱን ያነሱት አቶ አጥናፉ የአፈጻጸም ጉድለቶችን በመለየት ና በመገምገም ፓርቲው ድጋፍና ክትትል ያደርጋል ብለል በግማሽ አመቱ የአፈጻጸም ግምገማ የተሳተፉት የወረዳ መንግስት ተጠሪዎች በበኩላቸው የፓርቲው የአሰራር ስርዓት በመከተል ውጤታማ ለመሆን ጥረት እያደረጉ መሆናቸውንና ተግዳሮቶችን በመጋፈጥ የፓርቲውን ራእይ እውን ለማድረግ እንደሚተጉም ጠቁመዋል ከታች እስከላይ ያለው በአንድ አስተሳሰብ በአንድ አህድ የመምራት ጉዳይ መጀመሪያ መጠናከር መቻል አለበት የአደረጃጀቶች ጥንካሬ ለዚህ ወሳኝ ሚና አለሁ ፈልጉ ተግዳሮት አሁን በሚፈጠረው ነገር ብቻ ወደኋላ ኋላ መመለስ ምን አለ ብሎ አሁን እንደዚህ ላይ የወደቅን ነው የሚሉ ነገሮች የሚታሰቡ ነገሮች ከባድ ናቸው እነዚህን ግን ለመሻገር ምንድ ነው ቁርጠኛ መሆን አልፈልጋል በየደረጃው ያለው አመራርና አባሉም አሁናዊ ሁኔታን በመገንዘብ የመርነት ሚናን ለመወጣት እየሰራ መሆኑንም ተናግሯል የፓርቲው ጽፈት ቤት የ2016 ዓ ም የግማሽ ዓመት የስራ አፈጻጸም ጠንካራና ጎኖችን በመለየት የቀጣይ ትኩረት አቅጣጫዎችን በማስቀመጥ መድረኩ ተጠናቋል